ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው የመጣሁት። ምንድን ነው የማሳያችሁ? አማርኛን ወደ እንግሊዝኛ የሚቀይርልን አፕሊኬሽን ነው ዛሬ ይዤላችሁ የመጣሁት። አሁን ለምሳሌ እናንተ በአማርኛ ታይፕ አድርጋችሁ ወደ እንግሊዝኛ ይቀይርላችኋል ማለት ነው። በአማርኛ የጻፋችሁትን ጽሁፍ ወደ እንግሊዝኛ ይቀይርላችኋል። በጣም አሪፍ አፕሊኬሽን ነው። ሌላው ደግሞ ይህ አፕሊኬሽን በቮይስም ማለት ነው፣ በቮይስም የተናገርነውን ወደ እንግሊዝኛ ይቀይርልናል ማለት ነው። የአፕሊኬሽኑ ስም ያው እዚህ ጋር እንደምታዩት ነው። አማሪክ እንግሊሽ ትራንስሌተር ነው የሚለው፣ አማሪክ ቱ እንግሊሽ ትራንስሌተር። ይህንን ከፕሌይ ስቶር ላይ እናንተ ገብታችሁ ማውረድ ትችላላችሁ። ልክ እንደዚህ አድርጋችሁ ሰርች ታደርጋላችሁ፣ አማሪክ እኔ እንደምጽፈው ማለት ነው። እንደዚህ ብላችሁ ትጽፉና ሰርች ታደርጋላችሁ። ሰርች ስታደርጉት እዚህ ሶስተኛው ጋር ይታያችኋል። እኔ ኢንስታል ስላደረግኩት ያው ኢንስታልድ ይለኛል። ሶስተኛው ላይ ያው በአቅጣጫ ማሳያችሁ፣ ሶስተኛው ላይ እናንተ እሱን ነክታችሁ ዳውንሎድ ታደርጉና ኢንስታል ታደርጉታላችሁ ማለት ነው። ይህንን ዳውንሎድ ካደረጋችሁ በኋላ ከዛ ቀጥታ ወደ አፕሊኬሽኑ እንሄዳለን። አፕሊኬሽኑን እንከፍተዋለን። አፕሊኬሽኑ ስንከፍተው ልክ እንደዚህ ነው የሚመጣው። አሁን ለምሳሌ አማርኛ እንጻፍለት። እንዴት ነክ እንደዚህ ብለን ጻፈን፣ ከዛ ትራንስሌት እችኛዋ የአቅጣጫ ምልክትን ማሳያችሁ ማለት ነው። ትራንስሌት እንደዚህ ስታደርጉለት ያው እንደዚህ ተረጉምላችኋል ማለት ነው። እሺ፣ እንዴት አደርክ? እንዴት አደርክ ብለን ደግሞ እንጻፍለት። ያው ጉድ ሞርኒንግ ብሎ ይቀይርልናል ማለት ነው። በጣም አሪፍ አፕሊኬሽን ነው። የት ነው ያለከው? ከዛ ይህንንም ትራንስሌት ዌር አር ዩ እንደዚህ እየጻፋችሁ እናንተ የምትፈልጉትን ነገር ወደ እንግሊዝኛ ይቀየርላችኋል ማለት ነው። እሺ፣ ሌላውን ደግሞ ላሳያችሁት። እዚህ ጋር ደግሞ በቮይስ እቺን ማይኳን ትነኳታላችሁ። ይህንን አሎ ትላላችሁ፣ የመጀመሪያ ስለሆነ እዚህ ጋር አሎ ትላላችሁ። ያው እዚህ ጋር ማሳያችሁ አሎ። አሁን ያው አያችሁ አይደል? ሰላም ስል እዚህ ጋር በቮይስ የተጻፈውን እንትን። አንዳንዴ ግን ድምፅ ሊመሳሰልበት ሌላ ሊቀየር ይችላል፣ ግን እናንተ ደጋግማችሁ በትክክል ለመናገር ሞክሩ። ያው እንደዚህ እንትን ያደርግላቸዋል። ያው አያችሁታል። በቮይስም ከፈለጋችሁ እንደዚህ ወዲያው በአማርኛ የተነገራችሁት በእንግሊዘኛ እንደዚህ ይቀይርላችኋል። በቮይስም በጽሁፍም የጻፋችሁለት በእንደዚህ ሁኔታ ይቀይርላችኋል ማለት ነው። ይህንን ነገር እናንተ ከተጠቀማችሁ በኋላ ክሊር ሂስትሪ ማድረግ ትችላላችሁ። ሂስትሪ ለማጥፋት ከፈለጋችሁ እዚህ ጋር ከላይ በስተግራ በኩል ሶስት ሰረዝ ይታያችኋል። እሱን አንድ ጊዜ ክሊክ ታደርጋላችሁ። ከዛ ሂስትሪ የሚላል ሂስትሪ የሚሉት ስገቡና እዚ ጋር የተጠቀማችሁበትን እንዳለ ታጠፋላችሁ። አንዳንዴ ማስታወቂያ ሊመጣባችሁ ይችላል፣ ታሳልፉታለሁ። ይህንን እዚ ጋ
የክሊር ማድረጊያ በስተቀኝ በኩል ይታያችኋል። እዚህ ጋር እሷን በስተቀኝ በኩል ያለችዋን ትነኳታላችሁ። ከዛ የስ ትላላችሁ። እዚህ ጋር ማሳያ ዲሌት ኦል ሂስትሪ የሚለው የስ ትላላችሁ። እዚህ ጋር ይኸው ማሳያችሁ የስ ትላላችሁ። ስትሉት እንዳለ ክሊር ሂስትሪ ያደርግላችኋል ማለት ነው። በእንደዚህ ሁኔታ እናንተ በአማርኛ የጻፋችሁትን ወደ እንግሊዝኛ ይቀየርላችኋል ማለት ነው። በጣም አሪፍ አፕሊኬሽን ነው። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ለሼር የደረሳችሁ ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።